ሰላም መሪዎች እንዴት ናችሁ? የዛሬው ፕሮግራማችን በጣም የተለየ ነው። በቀጣይነት ብዙ እንሰራበታለን ብዬ ማስበው ነው። ይህ ፕሮግራማችን የነገ መሪዎች የሚባል ነው። ብዙዎቻችሁ አስተያየት እንደሰጣችሁን ለምንድነው መሪ ወጣቶችን አዲስ እየጀመሩ ያሉ ልጆችን አያሳትፍም የሚል ብዙ ጥያቄ ነበረ። አስተያየት ላይም ከካሜራም በስተጀርባ ይህ ፕሮግራም ነገ መሪ ላይ እንግዳ የሚሆኑ ልጆች ስታርታፖች ጥሩ ተስፋ አላቸው ብለን የምናስባቸውን ልጆች የምናስተዋወቅበት ፕሮግራም ነው። ነገም ደግሞ መሪ ላይ መጥተው እንግዳ ይሆናሉ ብለን የምናምናቸው ልጆችን በዚህ ፕሮግራም ላይ ቢዝነሳቸውን እንዴት እንደጀመሩ ቢዝነሳቸውንም እንዲያስተዋውቁ እድል የምንሰጥበት ነው። አርብ ላይ እነዚህ ልጆች እያመጣን ስራቸውን እንዲያስተዋውቁ የቢዝነሳቸውን ጀርኒ ቻሌንጆች እንዲያስተዋውቁ እናደርጋለን ብዬ አምናለሁ። አመሰግናለሁ። እናቴ ፋሽን ዲዛይነር እንድሆን እንዴት ኢንስፓየር እንዳረገችኝ ልንገራቹ። መቅደስ መስፍን እባላለሁ። የደሚ ዲዛይን ፋውንደር እና ክሪኤቲቭ ዳይሬክተር ነኝ። በደሚ ዲዛይን የሀበሻ ጨርቆችን ካዡዋሊ እንዴት እንለብሳቸዋለን የሚለው ነገር ላይ በዲዛይን እና ቴክኒካል ሲስተሞችን በመጠቀም ልብሶችን የተለያዩ ዲዛይኖችን በመስራት የተለያዩ ስታይሎችን በመስራት የሀበሻን ጨርቅ ፕሮሞት ማድረግ ነው። ያደግኩት ከእናቴ ጋር ነው። እናቴ አባቷ ልብስ ሰፊ እንደነበረ ነግራኛለች። ያው እኔ ባላቀውም እሷ ላይ የማያው ነገር ግን በኃይለኛው ኢንፍሉዌንስ እንዳደረጋት በደንብ መናገር እችላለሁ። የነበረንን ልብሶች እየጠገነቻቸው ከአንዱ ላይ እየወሰደች እንደ አዲስ እየሰራቻቸው በተደጋጋሚ የተለያየ ልብሶችን እንለብስ ነበረ። ያ ነገር የልብስ ፍቅር እንዲያድርብኝ ያደረገ። ደሚ ዲዛይን የሚለው ስም የመጣው ከእናቴ ስም ነው። የእናቴ ስም ደሚ ትባላለች። በኦሮምኛ ማሪ እንደማለት ነው። በአማርኛ ደግሞ ደሚ የኔ ደም ናት የሚለውን ትርጓሜ ይሰጠዋል። ደሚ ዲዛይን እናቴ ኢንስፓየር ስለምታደርገኝ እሷን እያየው ስላደግኩኝ ጥንካሬዋን፣ ብርታቷን፣ ተስፋ መሞላቷ ለኔ ትልቅ ኢንስፓየሬሽን ስለሆነ በእሷ ስም ከመሰየም ምንም ወደ ኋላ አላልኩም። የፋሽን ዲዛይን ፍቅሩ ስለነበረኝ በየክረምቱ አጫጭር ኮርሶችን ወስድ ነበረ። እሱ ቤዚክ የሆነ ነገሮችን አስተማረኝ። ተርሞቹን፣ ልብሶቹ ከየት መጥተው እንዴት እንደሚገጣጠሙ፣ እንዴት አዲስ ነገር መስራት እንደምንችል፣ ኳሊቲ ላይ ፓተርን ሜኪንግ የሚለውን ነገር በደንብ አዲስ እይታ ሰጠኝ። ሆኖም ግን 12ኛ ክፍል ስጨርስ ግቢ አምቦ ዩኒቨርሲቲ ሲቪል ኢንጂነሪንግ ደረሰኝ። 1 ዓመት ከ6 ወር ከተማርኩኝ በኋላ ድሮፕ አውት አድርጌ መጣሁኝ ወደ አዲስ አበባ። ነገርኳት ለማም እኔ ውስጤ ያለው ፋሽን ዲዛይኒንግ ነው፣ ስለዚህ ፋሽኑ ላይ ነው መስራት የምፈልገው። ሲቪል ኢንጂነሪንግ በማርበትም ብጨርሰውም የመስራት ፍላጎቱ ስለሌለኝ አልሰራበትም ብዬ በደንብ አስረዳኋት። እሷም ተረዳችኝ፣ ፍሪደሙን ሰጠችኝ የራሴ ዲሳይድ እንዳደርግ። ሙሉ ነገሩን ሙሉ ውሳኔ ላንቺ እየሰጠውሽ ነበር። አንቺ መልካምና መጥፎ የሆነውን ነገር ታውቂያለሽ፣ ስለዚህ አንቺ ራስሽ ዲሳይድ እንድታረጊ እነግርሻለሁ። ብዙ ጊዜ ዳይሬክሽን እሰጥሻለሁ፣ ግን አሁን ብትሄጂልኝ ደስ ይለኛል፣ ብትጨርሽልኝ ደስ ይለኛል። አትሊስት ዊዝድሮ ለማድረግ 2 ዓመት ጨርሰሽ ብትመጪ ይሻለኛል የሚለውን ሰጀሽን ሰጠችኝ ማለት ነው። እሱን 6 ወር ጨርሳለሁኝ ብዬ ሄጄ ግን እኔ 5ቱንም ዓመት ጨርሼ እንደውም በዲስታንስ ቢዝነስ ማኔጅመንት ተምሬ 2 ዲግሪዎችን በአንድ ጊዜ ይዤላት መጣሁኝ ማለት ነው። በጣም ደስተኛ ነበረች። በጣም ፕራውድ ነበረች በእኔ። ልጄ ጨርሳልኝ መጣች የሚለው ነገር ለእሷ ትልቅ ስሜት ስለሚሰጣት ደስ አለኝ። እኔም እሷን ፕራውድ በማድረጌ ደግሞ ሌላ አዲስ ሰክሰስ ነው ለኔ ብዬ ስላሰብኩኝ ይዤ መጥቼ ቴምፖዬን ለሷ ነበር ያስረከብኳት። ይሄው እናቴ ላንቺ ተባርኩት፣ ቴንኪዩ በጣም ሰፖርት ስላረግሽኝ ከኔ ጋር ስለሆንሽ አመሰግንሻለሁ ብዬ ለሷ ነው የሰጠኋት። ግራጁዌት ካደረኩኝ በኋላ ግን የራሴን ፓዝ መከተል ነበረብኝ። 5 ዓመት ለፋሚሊ ስፔሻሊ ደግሞ ለእናቴ 5 ዓመት በሙሉ ለሷ ሰጥቻታለሁ። ከዚህ በኋላ ያለውን ግን ውስጤ ያለውን ነገር መከተል ስለነበረብኝ ቀን ሌላ ቴክኖሎጂ ሰርቪስ ካምፓኒ ተቀጥሬ ይሰራ ነበረ። እዛ እየሰራሁኝ ማታ ደግሞ ኔክስት ፋሽን ኮሌጅ የማታ ትምህርቶችን መውሰድ ጀመርኩኝ ማለት ነው። 4 ወር ወይ 5 ወር ሊገባ አካባቢ ኮቪድ ገባ። ኮቪድ ሲገባ ትምህርት አቆመ፣ ስራ አቆመ። ስለዚህ ሁላችንም ወደ ቤት ገባን፣ እቤት መቀመጥ ጀመርን ማለት ነው። በዛ ሁሉ መሃል ግን አንድ ትንሽ ማሽን ገዛሁኝ። በጣም
ትንሽ ናት፣ ኢንዱስትሪያል አልነበረችም፣ ብዙ የመስፋት አቅም የላትም፣ ግን ለኔ በቂ ነበረች። እሷን ገዛሁኝ። ቤት ውስጥ ለቤተሰብ ለጓደኞቼ 1-2 እያልኩኝ እየተቀበልኩኝ ጨርቅ እየገዛሁኝ መስራት ጀመርኩኝ ማለት ነው። እሱ የሰራውላቸውን ልብሶች የተለያየ ቦታ ሲሄዱ እያደረጉት ሲሄዱ ለኔ ትልቅ ይሄ ኢንስፓይሬሽን እየሆነ መጣ። መደነቅ ጀመርኩኝ። እንዴ እኔ የሰራሁላችሁ ልብስ ለብሳችሁ ታየሁኝ እኮ ስል ታዲያ የሰራሽልን እንድንለብሰው አይደል እንዴ? ስቲል ፋንክሽናል ነው፣ ስቲል ያምራል ሲሉኝ በጣም ኢንስፓየርድ ሆንኩኝ ማለት ነው። 1-2 እያልኩኝ እየቀጠልኩኝ በብዛት መቀበል ጀመርኩ። በደንብ መስራት ጀመርኩ። ኮቪድ ለኔ የምማርበትም የምሰራበትም ጊዜ ሆነልኝ። ለኔ ትልቅ ኦፖርቹኒቲ ነበረ። ዩቲዩብ ቪዲዮዎችን አያለሁኝ፣ ኮርሶችን ወስዳለሁኝ፣ ራሴን አስተምራለሁኝ። የነበረኝ ያለኝን ልብሶች ገነጣጥዬ የትኛው ከየትኛው ጋር እንዴት ተሰፋ እንዴት ተሰራ የሚለውን ነገር በደንብ ማየት ጀመርኩኝ። ከዛም ደግሞ የሀበሻ ጨርቅ ሽመና በጣም ፍቅሩ ስለነበረኝ ወደዛም ማድላት ስለፈለኩኝ ሸማኔዎች ጋር እየሄድኩኝ በደንብ ጥያቄ እየጠየኳቸው እያየሁኝ ለምንድነው ይሄ እንደዚህ የተሰራው? እንዴት ነው የተሸመነው? የትኛውን ከየትኛው ጋር ነው? እንደዚህ አይነት ቀለም ለምን ተደረገ? ከዛስ ቀለሙ ደግሞ እንዲቆይ እንዴት አደረግን? ቴክኒካል ነገሮችንም በደንብ ማየት ጀመርኩኝ። እሱ በደንብ ለኔ ትልቅ እይታ ሆነልኝ ማለት ነው። ከዛም አንድ የፋሽን ካምፓኒ ኢንተርንሺፕ ነበራቸውና ኢንተርንሺፕ ሲወጣ አፕላይ አደረኩኝ። አፕላይ አድርጌ 1-2 ሳምንት ምንም አይነት ሪስፖንስ አላገኘሁም። ከዛ ስልክ ቁጥር ስለነበረው አንስቼ ደወልኩኝና ኢንተርንሺፕ አፕላይ አድርጌ ነበረ፣ ግን እስካሁን ድረስ ምንም አይነት ሪስፖንስ አልሰጣችሁኝም፣ ወይ አልተቀበላችሁኝም ወይ ደግሞ አልጣላችሁኝም ብዬ ጠየቅኩኝ። እንዳጋጣሚ ፕሮዳክሽን ማናጀሩ ስለነበረ ሃንድል የሚያደርገው የኢንተርንሺፕ ፕሮግራሙ እሱ ነበር ያወራኝና ስለደወልሽ ብቻ በቃ ነይ ነበረ ያለኝ። ምክንያቱም ሌሎች 5 ወይ 6 ሰዎችን ነበር የሚፈልጉት። 5 ሰዎችን ኦሬዲ አግኝተናል፣ አንቺ ግን ስለደወልሽ እና ስለጠየቅሽ ነይ ተብዬ ጆይን አደረኩኝ ማለት ነው። ኢንተርንሺፕ ላይ ስገባ ያለኝን በሙሉ ነበር የሰጠሁት። ጠዋት ገባለሁኝ እንደ ሰራተኛ፣ ጠዋት 2 ሰዓት ገባለሁ፣ ማታ 12 ሰዓት ላይ እወጣለሁኝ። በደንብ አርጌ ማየት ቻልኩኝ። በደንብ መማር ጀመርኩኝ። ራሴ ላይ በደንብ መስራት ጀመርኩኝ ማለት ነው። ይህ በእንዲህ እንዳለ እዛ ካምፓኒ አንድ ክፍት ቦታ ነበረ፣ ክፍት የስራ ቦታ ነበረ። በዛ አጋጣሚ እዛው ገባሁኝ፣ እዛው ተቀጠርኩኝ። ብዙ ነገሮችን ደግሞ በፊት ከነበረኝ ኤክስፒሪየንስ ይልቅ አሁን ደግሞ ብዙ የማላውቀው ትልቅ ኤክስፖዠር ስላገኘሁኝ ብዙ ነገር መማር ቻልኩኝ ማለት ነው። አብዛኞቻችን የራሳችንን ቢዝነስ ስንጀምር ወይም ደግሞ እኔ ነኝ ለራሴ አለቃ ብለን ስንነሳ ምንም የመቀጠር ሐሳቡ የለንም። ወይም ደግሞ እኔ እንዴት ተቀጥሬ እሰራለሁ፣ እኔ ራሴን ቢዝነስ ማድረግ እችላለሁ፣ መስራት እችላለሁ፣ ገንዘብ በቀላሉ ይገኛል ብለን የምናስብ ሰዎች አለን። ይህ ግን አንዳንዴ በጣም ይጎዳናል። ምክንያቱም ተቀጥረን ስንሰራ በሰው ኤክስፔንስ እየተከፈለን እኛ ብዙ ነገሮችን መማር እንችላለን። የማናውቃቸው በጣም ብዙ ነገሮች አሉ። እነዛ ካምፓኒዎች እኛ የነበርንበትን ስቴጆች አልፈው ስለሆነ ያዩት ብዙ ነገሮችን ከነዛ ከእያንዳንዱ ስቴፕ ማየት እንችላለን። ከነሱ ስህተት እኛ ብዙ ነገር መማር እንችላለን። እዛ እያለን እንኳን ብንሳሳት በዛ ካምፓኒ ኤክስፔንስ እንጂ በእኛ ኤክስፔንስ አይሆንም። ያን ነገር ስለገባኝ እዛ ተቀጥሬ መስራቴን አልጠላሁትም ነበር። ለኔ ደግሞ እንደ ስራ ሳይሆን ፓሽኑ ፍቅሩ ስለነበረኝ ፋሽን ካምፓኒ ውስጥ መስራት ደስተኛ ሆኜ ነበር የምሰራው። ማታ 5 ሰዓት ድረስ ሰራ፣ ለሊት 10 ሰዓት ላይ እየተነሳሁኝ ስወጣ ያኔ እንደ ኢንጆይመንት በጣም ኤክሳይትድ ሆኜ ደስተኛ ሆኜ ነበር እንጂ የምሰራው ኦፌ ስራ የሚል አንዳችን መማረር ስሜት አልነበረኝም። ስለዚህ እዛ ውስጥ እየሰራሁኝ ጎን ለጎን ደግሞ የራሴንም ሰራ ነበረ፣ የራሴንም እያሳደግኩኝ ነበረ። በመሃል ግን ወደ ራሴ ነገር ላይ መመለስና ፎከስ ማድረግ እንዳለብኝ ስላመንኩኝ ያንን አቁሜ አሁን ፉሊ በራሴ ወይም ደግሞ በDEMII ዲዛይን ላይ ሙሉ በሙሉ ኢንጌጅድ ሆኜ እየሰራሁኝ ይገኛል። በDEMII ዲዛይን የተለያዩ አይነት ልብሶችን መስራት ጀመርኩኝ። ኢንዲቪጁዋል ከስተመሮችም አሉ፣ የካምፓኒ ከስተመሮችም አሉ። የሀበሻ ልብስን በደንብ ፕሮሞት ያደርጋሉ ብዬ የማስባቸውን ሰዎች ኢንፐርሰንም እየሄድኩኝ መስጠት ጀመርኩኝ፣ መስራት ጀመርኩኝ። የምንሰራው ነገር በአጠቃላይ ካዥዋሊ ለምሳሌ አሁን እንደለበስኩት አይነት ጃኬት የትም ቦታ ስንሄድ አርገነው ፕራውድ ሆነን ራሳችንን ሪፕሬዘንት የምናደርግበት
ኢትዮጵያዊነታችንን፣ ባህላችንን፣ ወጋችንን ሪፕሬዘንት የምናደርግበትን አይነት ልብሶች መስራት ነው። ሃይ ስኩል ለነበረችው መቅደስ የምመክራት ነገር ቢኖር ልብሽን ውስጥሽን ተከታይ ነው የምላት። የሰዎች አክሰፕታንስ ወይም ደግሞ ተቀባይነት ማግኘት ላንቺ ብዙ ቦታ አትስጩ። አዳምጪ፣ ሰዎች የሚሉሽን ምክር ተቀበይ። ነገር ግን እሱ ብቻ አይደለም መንገድ። ውስጥሽ ያለውን ነገር ቪዥንሽን፣ ያንቺን ራዕይ መከተልና መወሰን መቻል አለብሽ። DEMII ዲዛይን ወርክሾፓችን መስቀል ፍላወር ጀማ ህንፃ 5ኛ ፎቅ ላይ ነው። ወይም ደግሞ በ0920112023 ላይ ብትደውሉልን ዳይሬክሽን መስጠት እንችላለን፣ ጋይድ እናደርጋችኋለን። በዛ ላይም ኦርደር መቀበል እንችላለን። እንዲሁም ደግሞ ዲጂታሊ ኢንስታግራም ላይ፣ ፌስቡክ ላይ፣ ቴሌግራም፣ ቲክቶክ ላይ DEMII በሚለው ዩዘርኔም ማግኘት ትችላላችሁ። አመሰግናለሁ።